ሶስተኛው درس አሁን ወቅታዊ ነገር ስላለ እሱን ኢንሻአላህ ባጭሩ እናረጋታለን ያኒ መመለስበታል በጀመርኩት ኢባዳ ላይ ማድረግ ያለብን አደቦች የሚል ያስቀመጥነው ነበር ለዛ እሱን ዛሬ ትተን መመለስበታለሁ ሙሂም የሆነው ወደዛ ልምጣላችሁ አንደኛው ርዕስ አሽሩ ለዋክን እንዴት እንደተቀመበት የሚል ነው ሳናስበው የሄደ ስለሆነ ነው ዛሬ ስንት ነው 25 እኮ ነው ስንት ቀን ነው ይቀራል 5 ቀን እና 4 ቀን ማለት ታም 5 ወይ 4 ቀን አሽሩ ለዋክን ሄዷል ያለው ይሄ ረመዳን ከሄደ ሁለተኛ ይመለስ አላህ ወፍቆ ሌላ ረመዳን ከደረስ ሌላ ረመዳን ነው እንጂ ይሄን አታገኘው ይሄ አሽሩ ለዋክን ላይ ምን ማድረግ አለብን መስጊያችን ጥሩ እንዲሆን ማለት ነው ሚስከል ኺታም ይሏት ነበር ሸራችን አላህ ይርሃማቸው ሚስክ የሆነ ኺታም እንዲኖረን አልኡሙር ነገራቶች በመጨረሻቸው ነው የሚታዩት አላሉ ለዛ ነብያችን ዱዓ ያርጉ ነበር اللهم احسن عاقبتنا في الامور كلها يا الله መጨረሻችንን አሳምርልን ይሉ ነበር በሁሉም አምራችን አሁን መጨረሻ አይቷ ላይ ደርሰናል ረመዳን ላይ ለዛ አምራ እንዲወጣ መስጊያችን ኸይር እንዲሆን ሚስክ እንዲሆን ማድረግ አለብን ለዛ አንደኛ አራት ኢባዳዎች ላይ መጠንከር አለብን በአሽሩ ለዋኺር ላይ አንደኛ ሲያሙ ራስን ማስተካከል ላይ ጾም እንዳይበላሽበት ተጠንቀቅ ብዙ ሰው መበላሸት የሚመስለው በልቶ ከጠጣ ብቻ ይመስላል መሳደብ ማማት የሰው ሐቅ መንካት እንደዛ ዋጅብ ሰላቶችን ማሳለፍ መተው ታም የቤተሰብ ሐቅ አለመጠበቅ እነዚህ ነገራቶች በጠቅላላ ረመዳን ላይ ብዙ አጅሩን የሚያሳጣ በመሆኑ መጀመሪያ ሲያምን መጠበቅ ነው ሲያምን ስንጠብቀው ሶስት ነገሮች እንጠብቃለን ወስቶ አንደኛ አዳ ረመዳን ስለመጣ ሁሉም ሰው ስለሚጾም መጾም ሳይሆን ኢባዳ መሆኑንና በጣም ታላቅ ኢባዳ መሆኑን ማወቅ አለብን ብዙ ጊዜ አዳ የሆነ ስለሆነ ማለት ነው መሰለ ተራዊህ ጊዜ ወክ ካላደረኩኝ የጾም ቁራ ጾም ራሱ አይመስልም እንድነው አንተ ጃጃ አርግተን እንዲቆጭ ብለን ተማም አርስ በርሳችን ማታ ማታ ተጫውተን ምናምን ካላደረግ ረመዳን ራሱ ረመዳን አይመስለኝም ወይ ደግሞ ኢፍጣሩ ላይ ያለው ቡፌ ሰምቡሳው ምኑ ሾርባው ሙሉ ካልሆነ እኔ የጾም ቁራሱ አይመስለኝም አንድ ሰው ካለ የጾም አይመስለኝም በሚል ደረጃ ከሆነ እየጾመ ያለው አዳ ነው እንጂ ኢባዳ አይደለም ይሄን ነገር ልብ በሉ ምክንያቱም ከጾም ጋር የሚያገናኛቸው ነገሮች ነገር ስለሌለ ማለት ነው የጾም ሱና አይደሉ ታም የጾም ሱና በአመጋገብ ላይ ተምር ብቻ ነው ከተምር በኋላ ውሃ ነው ስለዚህ እኔ እንዲህ ካላረኩኝ የጾም አይመስለኝም የሚል አመለካከቶች መወገድ አለባቸው ኢላ ከጾም ጋር ትስስር ያላቸው መሆኑ እንጂ ኢማን ማለት ይሄ ነው ሐዲሱን በደንብ ይዩት ማን ሳመ ረመዳና ኢማንን ምን ማለት ነው ኢማን ከኢማን ጋር ማለት ኢማን ጋር የተሳሰረ ነገሮች ምንድነው አንደኛ አላህ ግዴታ ያደረገብን ነው አላህ ግዴታ ያደረገበት መልክም አለ አህካም አለ ህግ አለ እሱን ህግ የጠበቀ መሆን አለበት ስለዚህ በዛ መጾም አለበት هذا الاول ሁለተኛ ኢማንን በኋላ ነብዩ ምን አለው ሐዲሱ ላይ ወህቲሳብ احتساب مالك كالله اجر في اللقاء مالك رياء مهون يلبتن ها عند الزوم سانفلق مهون يلبتن ها اسكي وطا منافق وقوه الله والعياذ بالله بتاقوا عجيب انيا سنسمان نونجي اللب له راسو التاسب مكو رمضان يعني يا هو رمضان تقل ما هو عين متين مكو منا من كالا سبحان الله العظيم احتساب ማለት ይሄ ነው ወስቱ አላህ ያስቀመጠበት ሲር ለማግኘት መሆን አለበት አጅሩን ለማግኘት ከለ ማንሳም ረመዳን ኢማንን ወህቲሳብ በሐዲስ ይሄ ሁለቱ ተጠቀሰ በቁርአን ደግሞ አንደኛው ተጠቀሰ ያ አዩሃ الذين امنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون الله انت فرزن قال الله المفرد ማለት الله የሚያስቆጣ ነገርን ተጠብቀህ ማለት ልንጠብቀው ይገባል ይሄ ሶስት ነገር ጾማችን ላይ መጠበቅ አለብን ሁለተኛ ቂያም ነው ለይል መቆም ማለት ነው ቂያም ብዙ ሰው የተሳሳተ ነገር አለው ቂያም ላይ ቂያም
ሰላቱ ለይልን ይመስላል ሐዲስ ላይ ተጠቀሰው መንቃማ رمضان ايمانا واحتسابا غفر له ما تقدم من ذنب رمضان يقوم ليلتون كذلك دين برون وانجل الله يمر المالك ليل صلاه مسوار بذوس ليل صلاه برمضان خاصه يلا ليل صلاه عمت لامت يلا عباده لرمضان بتا خاص يونه نا يتنطل عباده يتنيون تراويح عند عندي ليل للمسجد تراويح يميتوسوا ليل سلام مسجدني تراويح انسجد لا تراويح يا رمضان بتا لاي متغنيات مش رمضان قلت اتغنيو مين صلاه ليل صلاه ግን رمضان قلت اتغنيوال ليل صلاه يا رمضان سنناوچ üst يلم ማለት ያለ ነብያችን صلى الله عليه وسلم عشر الاواخر ሲገባ ለሊቱንም ሰላት ተነስተው ቤተሰቦቻቸውን ይከሰቅሱ ነበር የአሽሩ الاواخر ታላቅ ዒባዳዎች üst አንዱ የليل صلاه ነው لكن تراويحን ተታይደለም ተራዊሁንም ለይሉንም ከሰገድኩኝ ያደክመኛላችሁ ያመን ከመይልና እንደያታላቁን አጀር የሚያመጣው ቀን ካልተኛው ቀን ሙሉ ካልተኛ እኔ አልችልም የተፈለገው እኮ ወጥተህ ደክመህ ተርበህ የረመዳን ፋይዳ ምታገኘው ስደክምና ስትራብ እኮ ቀኑን ጭራሽ ሳታየው መደረ ከሱብህ በኋላ ተኝቶ 11 ሰዓት ይነሳል አላየውም እኮ ቀኑ እየተረበታል ተኝቶ አሳልፎ የለም ረመዳን ጋር እንኳን ተገናኝም እኮ ጭራሽ እንኳን ተገናኝም ለዛ ረመዳን ማለት ሰርተ ደክመ ተርበ ያኔ ነፍስም ተቋዋ ታገኛለች ነፍስ ተዝኪያ ታገኛለች ነፍስ ተርቢያ ታገኛለች ያኔ ነው የምታገኘው ያለበለዚያማ ተኝተህባትማ አታገኛትም ስለዚህ የቀን መተኛታችን እንዴት መሆን አለበት ለሌሊት ጉልበት እንዲሰጠን ብቻ መሆን አለበት መሰለን بعد الظهر كتنيا اسك عصر بقين وبكى ها كدور بوالا عصر خلاص انت يلليت عباده لا انت تنكر معناته ضعيف ان داتون ان انت يتلل معناته انجي طواتون كساعاتون كعصرون بوالا الله الله انت كو بروجرام بتاع قيرك انجي منو يعرفوا نغير يلا كانون لليت عرفوا لليتون كان بقى بروجرام بوتا بتاعه ما يقايركاتو لا منو نغير يلا نعم قيام مالك ايه نو قيام مهور يالبت عادة نشاطة منامنا يقول ايمانا واحتسابا من قام رمضان ايمانا واحتسابا احتسابا ماركتا اجرون في اللقاء مالك كا ايمان كا احتساب كا نعم كتقوى كا مالك نبيات صلى الله عليه وسلم ሱብሁ ምንድነው ተራዊሁንም ለይሉንም መቆም እንደዛማ ያደክመኛል ካልክ የረሱልን ሲፋት ስማ ካነ ይቆሙ ለይላ hatta tatafattara qadamahu እግራቸው ምልክት እስኪያወጣና እስኪያጥ ድረስ ነብዩ ለሊት ይቆሙ ነበር አይሻ እናታችን አይሻ ረዲየላሁ ዐንሃ ምን ይሉ ነበር እስኪ ሰነዳት ድረስ ማለት ነው እግራቸው ነብዩ ይቆሙ ነበር እንዴ እንደዚህ ምትሆኑት እንደዚህ ምትደግሙት አላህ ራሱ አፉ ብሏችሁ ይለው ያላችሁ ከዛ ነብያችን ምናሉ አፈላቁን አደን ሸኩራ እኔ አላህን አመስጋኝ ጌታ ገባሪያ ጌታዬን አመስጋኝ የሆነ ጌታውን አመስጋኝ የሆነ ባሪያ መሆን ፈልጋለሁ ሶስተኛ ዒባዳ ዚክሩላህ በጣም ጠንክሩ በዚህ በተለይ ሶስቱ ዚክሮች ላኢላሃ ኢላላህ ሙሉ ቃሉን አሟልታችሁ ሳትፈጥኑ ቀስ ብላችሁ ሚፈልገው 10 ሺህ ጊዜ ማድረግን ሳይሆን በአንድ ልብ حرفንም ተብከ ዚክሩን ማድረግን ላኢላሃ ኢላላህ መቶ ጊዜ በቀን ማድረጉ የተመረጠ ይሆናል ከዛ በላይ የሚችልም ያደርጋል ላኪን መጀመሪያ እስከዛሬ ነው ዚክር አላስተምርኩም ያለሰው በዚህ ይጀምራል ከሰባው መሳ ሲመሽ ሲነጋ የሚያደርገው ዚክሮችን በማድረግ ላኢላሃ ኢላላህ ዚክሩን በማድረግ መቶ ጊዜ بس ላኢላሃ ኢላላህ አከለ لا اله الا الله ذكر ايمان يتناكر يدسوال النبي صلى الله عليه وسلم قال جددوا ايمانكم قالوا كيف نجدد ايماننا قال اكثر من قول لا اله الا الله ايمانكم تجديد وتناكر سدس انديت لو ايمان متدسوا راجو لا اله الا الله ما لتابزوا عندين ثانيه استغفار ابزا استغفر الله استغفر الله بزي اقدامي 10 غزي استغفار زياده 100 غزي قامي عمتو مولا يدرقا جمعة مسجد
አስር ጊዜ ኢስቲግፋር ይደረጋል ለራስ ማለት ነው ለሙእሚኖች 27 ጊዜ ይደረጋል